سلام لنانتي وني برنامجين تكتاتا يوش يي مدن كني تسنيو سامنتايو تلفزيون برنامجين نو اندم كارماتشوال زاري دغمو اندي مسكرنت برنامج زنلاتشو قربنال وندماتشين باستر مولورك مكريا بمكاكلاتشين يغنيان باستر انكم بسلام ودزي سفرا متا انكم بسلام قوياچو برنامجين كمجمراچين بفيت باستر بصلوتي كفتلنا نصلي يالن هلون مدرق يمتشل اكزيابي رباتاچن هوي سلزي ساعتنا قزي بتعامج قادرقن اننا مسكن هالن عملاقاچن هوي بزي بوتا دقمو يانتن تالاق النت يانتن هيال النت يانتن سرا لانتا كبر عملاقاچن هوي من ناقر اندنچل اندتردان ان لمن هالن قزيون انت مراو እግዚአብሔር ሆይ ይህን የሚሰሙ ሰዎች ሁሉ ካንተ ዘንድ የሆነ መልእክትንና በረከትን ያገኙ አሜን በጌታ በኢየሱስ ክርስቶስ ስም አሜን አሜን ፓስተር ጌታችን ጋር ቆይ ባርከ አሜን ወደዚህ ስፍራ ስለመጣ እጅግ በጣም ደስ ብሎናል እስኪ መጀመሪያ ስለራስ በጥቂቱ ብታስተዋውቅ እግዚአብሔር መስገን ዛሬ አብረን ደግሞ በእንደዚህ አይነት ሁኔታ እንድንሆን እግዚአብሔር ይህንን ጊዜ ስላዘጋጀልን እግዚአብሔር የተመሰገነ ይሁን አሜን በአሁኑ ጊዜ ያለሁት በፊንላንድ ነው እና በፊንላንድ ያለችውን የኢትዮጵያ ወንጌላዊት ቤተክርስቲያንን በመጋቢነት እያገለገልኩ ነው ያለሁት እግዚአብሔር የተመሰገነ ይሁን አሜን እንግዲህ ወደ መስከረነታችን ፕሮግራም سنገባ ወደ ኋላ ወደ ልጅነት ዘመን ለመልሰና እስኪ ስለ ልጅነት ዘመን አውጋን በጣም ነው ደስ የሚለኝ ምክንያቱም የልጅነት ጊዜን እንዳሆኑ ጊዜ ነው የማስተዋውሰው የተወለድኩት በአዲስ አበባ ነው እና በአዲስ አበባ በአውቶቡስ ተራ አካባቢ እዛ ነው የተወለድኩት እና በርግጥ በዛን ጊዜ ወደ ንፋስልካ አካባቢ ነበር ቤተሰቦቼ ያሉት እዛ ነው ያለው የተወለድኩት እና የተወለድኩት በኢትዮጵያ አቆጣጥር ሚያዚያ 30 በ1954 ዓመተ ምህረት ነው የተወለድኩት ልዩ እንግዲህ የሚያደርገው የኔ ውልደትን በተመለከተ ቤተሰቤን በማስብበት ሰዓት አባትና እናቴ ተገናኝተው የመጀመሪያ ልጃቸው ነኝ እንደገና ደግሞ በአባቴ በኩል ደግሞ ሲሄድ ሶስተኛ ልጅ ነኝ በእናቴ በኩል ደግሞ ሲሄድ አምስተኛ ልጅ ነኝ እና ይሄ አለ አይደለም ለአንዳንድ ሰዎች በጣም ግራ የሚያጋባ ነው ግን ትክክለኛ ጉዳይ ነው እና አባቴ 11 ልጆች ነበሩት እናቴ ደግሞ ወደ 8 እና 9 የሚሆኑ ልጆች አሏት ስለዚህ በመኖርበት ቤት ውስጥ 11 ልጆች ነበርን ስለዚህ 11 ልጆች ውስጥ እና 3 ታላላቆች አሉ እና አንደኛው ታላቅ እኔ ነኝ እንደገና ደግሞ ሌላው እንደም ያለ የመጀመሪያ ደግሞ እህትም ደግሞ አለች በእንደዚህ አይነት ሁኔታ ነው የተወለድኩት እንደዚህ ሆ አለ አይደለም ስለ አባትና እናቴ ጥቂት ነገር መናገር ፈልጋለሁኝ አባቴ ያለ አይደለም እንደ አዘ ፐርሰን በጣም ጥሩ ሰው የሚባል ነው እና በሰፈር አለ አይደለም የሚወደድ ነው እና ስፖርት ይወዳል እና ቁማር የሚጫወቱ ሰዎችን ነው የማይወደው ስለዚህ ያለ አይደለም ስፖርትን እያደረጀ እና በእንደዚህ አይነት መንገድ እና ከወጣቱም ጋር እንደገናም ደግሞ ከዋቂውም ጋር ጥሩ በሰፈር ውስጥ አለ አይደለም የሚወደድና የሚከበር ሰው ነው እንግዲህ አባቴ በተለያየ ሁኔታ ውስጥ ያለፈ ነው እና ወታደር ነበር ሐኪም ነበር እንደገና ነጋዴም ነበር በተጨማሪ ደግሞ ብዙ አለርለም ቤቶች እያከራየ የሚተዳደር እና ልጆቹን ደግሞ አለርለም በጣም የሚወድ 11ዱንም እንደ አንድ ሰው አለርለም አርጎ የሚመለከትና የሚያይ ነው አባቴ በህይወት የለም አሁን እና እኔ ልጅ በሆንኩበት ጊዜ ነው የሞተው
من البات ياسره عندنا ياسره عمت لج بنبر كوبت كزينو الناتيس كاون بهوت هالج ان ادميو اللرلم ود السمانه وسطنو يالجو ان يناتيسم عمل ورقنو ان لك اند سموا ان بتام كوايت نج ان بسفر وسط اللرلم بتام متوندد ان جمت يونهج الناتلج كذا بوالا بيتسبوچ بغيتا نبرو ولاجوچ بيتسبوچ بغيتا ناتشو وي مال نبرو يميلون نغر لمناغر بتام اسچغاري نو يميهونو بيهون منفساوي نغر يودالو انجي على ارلم بتلي الناتي سلا غيتا يالات املكاكت እና መዳን አለርለም በማን እንደሆነ ይሄን ነገር በደንብ ጠንቅቃ የምታውቀነች አባቴ አለርለም መንፈሳዊ ነገር ቢወድም ግን አለርለም እንደዚህ እንደ እናቴ ዲቮት ሆኖ አለርለም ባለበት ሁኔታ ውስጥ የሚመላለስ አልነበረም እና ለሥራ ለማህበራዊ ጉዳይ ለተለያየ ጉዳይ ነው እንትን የሚያደርገው ቢሆንም ግን ልጆች በነበርንበት ጊዜ እኛ ሆዱ ሁሉ ቤተክርስቲያን እንድንሄድ የሚያበረታታን አባታችን ነበር በዚያን ጊዜ ጂሲኤ የሚባል ትምርት ቤት ነበር በኤስአይም በኩል የሚተዳደር ከዛ በኋላም ደግሞ የቃሌዎት ቤተክርስቲያን ጸጋ ቃሌዎት ተብላ አሁን ደግሞ መጥራለች በዛ ግቢ ውስጥ ነበሩና ልጆች በነበርንበት ጊዜ የህፃናት ሰንደይ ስኩል እየሄድን እንማር ነበር ቀለም አለርለም እንቀባለን ቤትም ደግሞ መጽሐፍ ቅዱስን የምናነብበት ጊዜ አለ በዚህ ማከለ ላይ በ70 አመተ ምህረት አካባቢ 771 70 ብቻ ከ69 እስከ 70 ባለው ጊዜ ውስጥ አንድ ጓደኛዬ አለርለም አንድ ቦታ አብረን እንሄድ ብሎኝ ቤተክርስቲያን ተያይዘን ሄደ ስለዚህ እዛ ቤተክርስቲያኑ ሲሄድ የሚዘመረው መዝሙር አለርለም ኦልሞስት የማቃቸው ናቸው እና እንግዲህ በዛ ሰዓት እድሜ ምናልባት 15 አካባቢ ነው የሚሆነው አለ አይደለም እዛ ሄደን ስለዚህ ባጭር ጊዜ ተማርኩኝ እና የውሃ ጥምቀት ወሰድኩኝ ከዛ በኋላም አለ አይደለም ባጭር ጊዜ ውስጥ ማገልገል ጀመርኩኝ እና ጸሎት ጓዶስ ነበር የማገለግለው እና መጨረሻም ደግሞ ትንሽ ቆየውና ደግሞ የጸሎት ጓዱም አለ አይደለም የኮሚቴው አስተባባሪ እዛ ውስጥም ደግሞ ገባሁኝ እንደገና ደግሞ የመጽሐፍ ቅዱስ አለ አይደለም ቦደን እንትኑ ስልጣና ወሰርኩና ደግሞ አስጠኝ ሆንኩኝ ኦኬ ስለዚህ አለ አይደለም በላይ በላይ ሁሉ ነገር አለ አይደለም እየተደጋገመ መጣ ከዛም አለ አይደለም ወደ መጨረሻ ላይ አለ አይደለም የአብያተ ክርስቲያናት የጸሎት ህብረት ነበር ስለዚህ የዛ የጸሎት ህብረት ቸርቻችንን ወክሎ ይሄድ የነበረው ወንጌላዊ ሰለሞን ተስፋዬ ነበር አሁን በአሜሪካን አገር ካንሰስ ነው ያለው ስለዚህ አለ አይደለም የሱን ቦታ ሁሉ ወክያ አለ አይደለም የቤተ ክርስቲያናት የጸሎት እንትን ኮሚቴ ውስጥ አለ አይደለም እንደገባ ሆነ ከተደለቀ ሰዎች ጋር እና እኔ በዛ ሰዓት በድሜ በልምድም አለ አይደለም ከነሱ ጋር እንትን አላደርግም ግን አለ አይደለም የእግዚአብሔር ጸጋ እየረዳኝ በእንደዚህ አይነት መንገድ አለ አይደለም እስካሁን ድረስ አለሁልሻለሁ እግዚአብሔር ይመስገን አሜን እንዴት ነበር ታዲያ ወደ አገልግሎት የገባው እንግዲህ ወደዚህ ወደ አገልግሎት የገባሁበት እና ቀደም ብዬ እንደተናገርኩት አለ አይደለም ባለኝ በትርፍ ጊዜ ውስጥ ጸሎት ጓደም የባይብል ስተዲ የሰፈርም ያን ነገር ያደረኩ ነበር ያለሁት እና ወደ አገልግሎት ወደ ሙሉ ጊዜ አገልግሎት እና እኔ ግን አሁን መጣራው ሙሉ ጊዜ ሳይሆን ላይፍ ታይም አገልግሎት ወደ እንደዚህ አይነት ሁኔታው የገባሁበት በጣም መነሻውን በማስብበት ሰዓት በጣም የሚያስገርመኝ ይሄ ነገር በሚሆንበት ጊዜ እዛው የምኖርበት ሰፈር ውስጥ የወንድሜ ክርስትና አባት የሆነ አንድ ሰው አለ በቃ በታማኝነቴ ባለኝ ነገር ስለሚወደኝ እሱ ቤት ነበር ብዙ ጊዜ አለ አይደለም ማድረው እና እሱ ደግሞ የህንጻ ስራ ተቋራጭ ነውና አንዳንድ ነገሮችንም አለ አይደለም እንትን ስለሚል እስቲ እንደው እዚህ ቦታ ይሄን ነገር ተመልከተልኝ ያለ ከሱ ጋራ አብረው ይሆን ነበር
ስለዚህ በጠዋት ነው የሚወጣ ሁሉ ጊዜ ስለዚህ በጠዋት እንወጣና ሳይቶቹን ጎብኝቶ ይጨርስና ቡና በወተት ከጋራ ያበላንና ወደ የትምርት ቤቶቻችን እንሄዳለን አንድ ቀን ግን ተነስተን እና እኔ ሁሉ ነገር ጨርሼ ለመሄድ እየጠበኩ ይያለሁ መኝታ ቤቱን ሲከፍት እኔም ደሞ ከፍቼ መኝታ ክፍሌ ነው ሶጣ አይ ዛሬ ሌላ ጋ ነው የሚሄደው ተመለስና ተኛለኝ እሻልኩና ዛ የምተኛበት ክፍል ውስጥ ገባሁኝ አሁን እንግዲህ ቀደም ብዬ ስነሳም ሁሉ ጊዜ እየጸለይኩ መጽሐፍ ቅዱሴንም እያነበብኩ ነው የሚሄደው አሁን ከመተኛ እስቲ አለ አይደለም እንደዚሁ ላሰላስል ብዬ ብቻ እንዳሰላስል ይሆን አንድ ነገር ወደ እኔ መጣ እዛ አልጋ ላይ ነው ያለሁት ልብሴን ለብሻለሁ ጫማዬም እንዳለ ነው ያለው እዛ አልጋ ላይ ተንጋልዬ እያለሁ ራእይ አየሁኝ አልተኛሁኝም እና ነቅቻለሁኝ እና እንዳልኩት ልብሴን ለብሼ ሁሉ ለመውጣት የተዘጋጀው ሰው ነኝ እና በአየር ላይ ከዚህ ቀደም የማውቀውም ጥቅስ አልመሰለኝም በአየር ላይ አንድ ነገር ተጽፎ አየሁ ይሄም የተጻፈው ጽሑፍ ምንድነው የወንጌልን ስራ አድርክ የወንጌል ሰባኪነትን ስራ አድርክ የሚል ተጽፎ አየሁት በአየር ላይ እና በደመቀ ሁኔታ አየሁት እና ይሄ ቃል መጽሐፍ ቅዱስ ውስጥ አለ እንዴ ምናምን ሁሉ ብዬ እንደዛ እንትን አልኩኝ እና ትንሽ ቆየት ብዬ አለ አይደለም መጽሐፍ ቅዱስን በማገላበጥበት ሰዓት ያ ቃል በሁለተኛ ጢሞቴዎስ ላይ ያለ ቃል ነው በጣም ተደሰትኩኝ ስለዚህ በማግስቱ የዛኑ ጊዜ በቃ ወደ ገጠር መሄድ አለብኝ እግዚአብሔር የወንጌል ሰባኪነትን ስራ ማድረግ አለብህ የሚለውን ነገር ለሰዎች ነገርኳቸው እሁድ ለት ሰንደይ ስኩል አለ አይደለም ለሚያስተምሩን ማለትም የአድልት ሰንደይ ስኩል እዛ ነበሩ እዛ አለ አይደለም ከምንቀርባቸው ጋራ በተለይ ዶክተር ፓስተር ሽጥላ መንግስቱ እና እንቀራረብን ነበር ከናዝሬት አለ አይደለም የመጣበት አካባቢ ነውና እዛ ሰንደይ ስኩል ሲያስተምር በደንብ አለ አይደለም በሚገባ መንገድ ስለሆነ የሚያስተምረው እንደዚህ አንዳንዶቻችንም ደግሞ ካውንስል ያደርጋልና ነገርኩት እና እንደዚህ እግዚአብሔር ብሎኛል እና ወደ ገጠር ልሄድ ነው እንደዚህ እንትናልኩና መከረኝ አው እግዚአብሔር አለ አይደለም እንደጠራ እንደዚህ ምንም እንት ግን አለ አይደለም ሃይ ስኩል አልጨረስኩኝም ነበር እና ይሄንን አለ አይደለም በትጨርሳለኝ አንዳንዶቹንም አለ አይደለም እዚህ በስዊድን ያለችው ምንትዋብ እሷም ኳየሩስ እንነበረች እንተዋወቃለን አንዳካይ ነው ያለነውና እነሱ የሚያገለግሉ ወንጌላውያንም ነበሩ ለነሱ ሁሉ ይሄን ነገር እንትናልኳቸው ማንንም የተቃወመኝ ሰው የለም ግን ሁሉም ያያለው ምንድነው አው እግዚአብሔር እንደዚህ አድርጓል ግን ትምርትህን አለ አይደለም ሃይ ስኩል አትሊስት አለ አይደለም በትጨርስ የሚለው እንደዛ እንትናሉ በእንደዚህ አይነት መንገድ አለ አይደለም ሃይ ስኩሉም እንደምንም ብሎ አለቀ እና 9ኛ እና 10ኛ ክፍል በነበርኩበት ጊዜ አለ አይደለም ከ1 እስከ 10 ነበር የሞጣው እና እንትሌም አለ አይደለም ቆንጆ ነበር ግን ከ10 በኋላ ያለው 11 እና 12 ግን ከተማርኩበት ያልተማርኩበት ጊዜ ነው የሚበልጠው ምክንያቱም በቃ እግዚአብሔር አለ አይደለም እኔን ጠርቶኛል ወደ እንደዚህ አይነት ሁኔታ ስለማልመለስ አገልግሎት ነው ብዬ እንደዛ እንትን አልኩና በርግጥ በዛን ጊዜ አለ አይደለም ይሄን ምክር የመከሩኝ ሰዎች ትክክለኛ ነገር ነበር ምክንያቱም አሁን ያለውበትን ሁኔታ በማስብበት ሰዓት አለ አይደለም ከዛ በኋላም እንኳን ቲዮሎጂ ለመማር በማስብበት ጊዜ አንደኛው ሃይ ስኩል ጨርሳለሁ የሚባል ጉዳይ ነበር ያን ነገር ያደረኩኝ በእንደዚህ አይነት መንገድ ያለው በኢትዮጵያ አቆጣጥር በ1974 ሰኔ ላይ አለ አይደለም በቃ ወሰንኩኝ እና ዘመቻ አለ አይደለም በትምርት ቤት በኩል 6 ወር አለ አይደለም ገጠር ዘመቻ ነበር የማስተማር እንትን ፕሮግራም የሚባል ነበር በዛው ውስጥ አለ አይደለም ጎንደር 6 ወር መሰረተ ትምርት የሚባለው እና እዛ ጎንደር 6 ወር ቆይቼ አስተምሬ ከመጣው በኋላ ይሄን ነገር ዶክተር እሽጥላ በዛን ጊዜ የሚኖረው መከኒሳ ሴሚናሪ ግቢ ውስጥ ነበር እና ከአንድ ኮዳ ጄጋ
አሁን ወንጌላዊ ነው ወንጌላዊ ኃይለ ማርያም የሚባል በጣም የእግዚአብሔር ሰው ጌታን በጣም የሚወድ ታማኝ ትሁት ሰው ከሱ ጋር ተያያዘና ነገር ነው እሺ እንግዲህ በቃ ወረቀት ጽፋችሁ አምጡ አለ እና ማመልከቻ ጻፈን ስለዚህ ያን ቀን በደንብ ነው የማስተውሰው ሰኔ እና በ74 እንግዲህ ወደ 31 አመት አካባቢ ሆነው እና ከዛን ጊዜ ጀምሮ አለ አይደለም በቃ እግዚአብሔር ያውቃል በሚል እና ወደዚህ ወደ ላይፍ ታይም አገልግሎት ውስጥ ገባው እግዚአብሔር መልእክት ይሰጠኝ ነበር አስተምራለሁ በትልልቅ ሰዎች ፊት ቆሜ እናገራለሁ እና አንዳንዶቹ ሲያለቅሶ ያለው እግዚአብሔር አስተማረን ሲሉና በቃ day and night በእንደዚህ አይነት መንገድ ነበር የማገለግለው ቸርቻችንም ደግሞ ተዘጋ አንደርግራውንድ ሆነ የዛን ጊዜ አለ አይደለም በጣም ትንንሽ ይሆነን በእድሜ የማንጠበቅ ሰዎች ምክንያቱም መዝገቡም ሁሉም ነገር እዛው ቸርች ውስጥ ነው እንት ያደረገው አለ አይደለም እኛ እየፈለግን ሰዎችን አለ አይደለም ማደራጃ ተጀመረን ህብረት መጀመር ተጀመረ የቤተ ክርስቲያንም ደሞ ሽማግሌዎች ከኋላችን ከኛ ጋራ ነበሩ እውነት ነው በውስጣችን ትልቅነትን ያስቀመጡ እነሱ ናቸው ስለዚህ እናንተ መድቡን እኛ እንሰብካለን ይሉ ነበር እና ዶክተር ሽጥላ እና ለኛ የነበራቸው አክብሮት የሚያሳዩን ፍቅር አለ አይደለም በቃ እንደ ትልቅ ሰው ነበር የሚያዩንና አንድ ሰሞን ወርልድ ዲቪዥን ስፒሪቹዋል ዲፓርትመንት ውስጥ ያገለግል ነበር ዶክተርና እሱን አንዳንድ ጊዜ ለመጠየቅ እንሄዳለን እና እንደ ታላቅ ወንድማችንም ነው እንደ ጓደኛችንም ነው እና ሁሉም ነገር ነው ፍለፊት ከሱ ጋራም የምንነጋገረው እና በጣም ይገርመኝ ነበር እዛ ስንሄድ እነዚህ የኛ ቤተክርስቲያን አገልጋዮች ናቸው እኛ በነሱ ነው በነሱ ጸሎት ነው ያለ ነው የኛ ፓስተሮች ናቸው ያለ እዛ ላሉ ለማናጀሮች ለተለያዩ ሰዎች እንደዚህ ነገር ያደርጉ ነበርና እንግዲህ በእንደዚህ አይነት ሁኔታ አለ አይደለም እኔም እየበሰልኩ በመጣበት ሰዓት መማርም አለ አይደለም አስፈላጊ ነገር እንደሆነ ጠቃሚን ነገር እንደሆነ ይሄን ነገር በማድረግ እንግዲህ በቤተ ክርስቲያን በመሰረተ ክርስቶስ የሙሉ ጊዜ አገልጋይ ለመጀመሪያ ከቴዎሎጂካል ኮሌጅ የተመረኩት እኔ ነኝ እና ፉል ታይም አለ አይደለም ያልሰጡ ቀደም ብለው አለ አይደለም በቴዎሎጂ ዲግሪ ያገኙ ሰዎች አሉ ለምሳሌ ዶክተር የሽጥላ የቤተ ክርስቲያን ሽማግሌ ነበር እሱ ቀድሞ እንት ብለዋል ግን ከፉል ታይም በመንመለከትበት ሰዓት ግን አለ አይደለም እና ለመጀመሪያ ጊዜ አለ አይደለም እና ፎርማል ወደ ሆነ ተቀባይነት ወዳለው የስነ መለኮት ትምህርት ቤት ገብቼ እና መጀመሪያ ላይ የተመረኩት እኔ ነኝ እግዚአብሔር አለ አይደለም በአገልግሎቴ ብዙ ነገር ነው ያሳየኝና ድንቅና ተአምራት በአይኔ አይቻለሁ እና ሲወራ ብቻ ሳይሆን በአይኔ እንደዚሁም ደግሞ በእጄም አለ አይደለም እግዚአብሔር የተለያየ ነገር ሲያደርግ አይቻለሁና የነበረው ችግሩ አይሰማንም ነበር በጣም ነው የሚገርመኝ እና ረጅም መንገድ በእግራችን እንሄዳለን አለ አይደለም አንዳንድ ጊዜ የምንበላው ምግብ ላናገኝ እንችላለን እና ሰዎች ጋር ስንሄድ አለ አይደለም እዛ ሰዎች ጋር ደግሞ ላገልግሎት ነው የምንሄደው ማስቸገር የለብንም በሚልም አለ አይደለም ሳንበላም በልተናል እያለን በእንደዛና ግን በጣም ደስተኞች ነበርን day and night እና አወደ ኋላ መለስ ብዬ በመለከትበት ሰዓት በእውነት ያንን ሁሉ ያድርግ የነበረው የእግዚአብሔር ጸጋ ነው ስለዚህ ነው የትላንትናው ነገር እና ዛሬም ቢሆን አለ አይደለም እንዳሁን ነው የሚታየኝና በተለይ የቤተ ክርስቲያን አለ አይደለም ሽማግሌዎች ታላላቅ የሆኑ ሰዎች በእኛ ውስጥ ቀደም ብዬ እንደተናገርኩት የትልቅነትን ነገር በእኛ ህይወት ውስጥ ጨምረዋል እንግዲህ በእንደዚህ አይነት ሁኔታ እየቀጠለ በእምነት ማገልገሉ እንደገናም ደግሞ ወደ ትዳር ዓለም መግባትም በእውቀት ላይም ደግሞ ሌላ እውቀት መጨመር አስፈላጊ ነው በሚለው ሁኔታ እንግዲህ አሁን ደግሞ በዚህ በፊንላንድ ምድር ያለችውን የጌታን ቤተ ክርስቲያን እያገለገልኩ ነው ያለሁት ማለት ነው እግዚአብሔር ተመሰገነ በተለያዩ አገራት ለትምህርትም ላገልግሎትም ወጣሃል አገልግላለም ትምርተም ተምራልና እንዴት ነው በዛ በውጭ ዓለም ውስጥ የገጠሙ ገጠመኞች ነበር ወይ
ለመጀመሪያ ጊዜ ከኢትዮጵያ ውጭ ሄርኩት ኬንያ ነው እና በፈረንጆች በ87 ነው ሄድኩት እና በዛን ጊዜ በዚህ በህዝቦች ዩኒቨርሲቲ የሚባል አለ በዩዝውዝ ኤሚሽን አማካኝነት የተመሰረተ ነው ዋና ዩኒቨርሲቲው ያለው ዩኒቨርሲቲ ኦፍ ኔሽንስ የሚባለው በአሜሪካን አገር ነው ያለው ስለዚህ በየቦታው ትምህርት ቤቶች አሏቸውና አንደኛው ዩኒቨርሲቲ ኦፍ ኔሽንስ ትምህርት ቤቱ የነበረው ኬንያ ነበር እና በዛን ጊዜ ከውጭ አለርለም የመጻጻፋቸው አንዳንድ ጉዳዮች ነበሩና ይሄንን የዩዝውዝ ኤሚሽንን አድራሻ አገኘሁኝ ከዛ በኋላ ጻፍኩኝ እነሱም ደሞ እንቀበላለን አሉ ከፍያ ማለርለም መከፈል አለብህ አሉ በዛን ጊዜ ቤተክርስቲያን ባንደርግራውንድ ውስጥ ብትሆንም ግን የቤተክርስቲያኒቱ ጀማሪዎች የነበሩት የሜኖናይት ሰዎች ኬንያ ነበሩና ከቤተክርስቲያን ሽማግሌዎች ጋር ተነጋግረው ስኩል ፊ አለርለም የሚከፈልበትን ሁኔታ እዛ በሚሄድበት ሰዓት ያ ነገር እንደሚከናወን ለዛ እንተናልን ስለዚህ ኬንያ ሄጄ ለመጀመሪያ የወሰድኩት በዚህ በዲሳይፕልሺፕ እና በሚሽን ላይ ያለ ነገር ወሰድኩኝ እና እዛ በሚሄድበት ሰዓት ደግሞ ሌላ መልካም የሆነ ነገር ደግሞ ግን ችግር የሆነም ለአንዳንድ ሰዎች ችግር የሚመስል ነገር ተፈጠረ ምክንያቱም ቤተክርስቲያን ወደዛ በመትልከኝ ሰዓት በትልቅ ማስጠንቀቂያ ነበር ከዚህ ቀደም ብዙ ሰዎችን ልከን አልመጡም አንተ ለመጨረሻ ነው የምንልከ ስለዚህ ያንተ መምጣት ወይንም መቅረት ለወደፊቱ አለ አይደለም መልካም ነገር ሊያመጣ ይችላል ወይም ደግሞ ክፉ ነገርም ደግሞ ሊያስከትል ይችላል ትመጣለህ ይላሉ ደጋግመው ጠየቁኝ እመጣለሁ አልኩኝ እና እዛ ግን ሄጄ እየተማርኩ ያለው አገለግል ነበር እና ፓስተር ሙሉ ጌታ አባተ የሚባል ወዳጄ ነው እስካሁን ድረስ አሜሪካንን በነበርኩበት ጊዜ አብረን ከሱ ጋራ እናገለግል ነበር እሱ በዛን ጊዜ በቃ ኬንያ ውስጥ ያለውን ራእይ እንደጨረሰ ይስማው ነበር በቃ ልቤ እዚህ የለም ይል ነበር እና ብዙ ጊዜ ቴዎሎጂካል ኮሌጅ ይሄደን ኢስት የሚባል ኢስት አፍሪካ ስኩል ኦፍ ቲዮሎጂ እና እዛ ይሄደን እንጸልይ ነበር ብዙ እና በቃ ልቤ የለም አለ መጨረሻ ላይ አንተ ነህ አለ አይደለም ይሄን ቦታ የምትይዘው አለ ቢሮ ውስጥ ሁሉ ነው መቀመጥ ጀመርኩኝ ሰውን ማማከር ጀመርኩ እዛ በስብከትም በተለያየ መንገድ አገለግል ነበር መጨረሻ ላይ እዛም ያሉ ሽማግሌዎች እነጋሽ ሚሊየን ሌሎችም አለ አይደለም እንግዲህ እዚህ መቅረት አለበት በሚል አዲስ አበባ አለ አይደለም የተመላለሱ ጠየቁ እና ይሄን ነገር ነው በመሰማበት ሰዓት ሲሄድ ካሁን ወዲህ ሚስቴ ጋራ ቀለበት ተለዋውጠን ነበር ኦፊሻሊ በመዘጋጃ ቤት አለ አይደለም የወጣ ሰው አይታወቅም በሚል አለ አይደለም ለሷም ደግሞ ሞራሏ እንዲጠበቅም እኔም ደግሞ አለ አይደለም አይ አንድ የምትጠብቀኝ ሴት አለች የሚለውንም ነገር ለማሰብ ይሄን ነገር አርገን ነበር እንደዛ እንትን ያለውና እና እኔ ብቀር ምንድነው የሚሰማሽ የሚል እሷንም ተጠየቀኝ እንደገና በሁለተኛ ደረጃ የሚያገለግሉትንም እና እኔ መጣለው ነው ያልኩት እና እንደዚህ አይነት ደግሞ ነገር አጋጥሞኛል እነሱም ያሉት ስለኛ እግዚአብሔር ያውቃል አንተ እግዚአብሔር የሚልህን ነገር አድርጋሉ እንግዲህ ሁለት ጊዜ ሶስት ጊዜ ተመላለሱ እነጋሽ ሚሊየን እና በሶስተኛ ላይ የወርልድ ቪዥን ሰራተኞች ይመላለሱ ነበርና ዘላለም የሚባል ወንድም በዛ ጊዜ በሸምግልና ነበር ያለው እና ተገናኘንዛ ቤተክርስቲያን ይሄንን ነገር አትቀበለውም ስለዚህ እመጣለሁ ብለሃል ቃልህን ጠብቀህ መምጣት አለብህ የተወሰነ ውሳኔ ይሄ ነው አለ በደስታ ላይ እንትን አልኩኝ እና ወደ ኢትዮጵያ በመለስበት ሰዓት እና ኤርፖርት ላይ ሽማግሌዎች ሁሉ በጠቅላላ ነበር በእንደዚህ አይነት መንገድ አለ አይደለም እነ ዶክተር እሽጥላም መጡ ምን ያህል ቆይታ ነበር እዛ አንድ አመት ያለው የቆየሁት አንድ አመት ያለው እንትን ያልኩት ከዛ በኋላም ደግሞ እግዚአብሔር አለ አይደለም መልካም አምላክ ስለሆነ ቃሌንም አክብሬ ስለመጣው እግዚአብሔርም ደግሞ ሊያስተምረኝም ደግሞ ስለፈለገ እንደገና ያንን የወሰድኩትን ክሬዲት ደግሞ አለ አይደለም ሌላ ኮሌጅ እና ግሎባል ዩኒቨርሲቲ አሁን የሚባል
በኤስአይ በኩል የነበረ እንደገናም ደግሞ ኢቫንጀሊካል ቴዎሎጂካል ኮሌጅ በዛው በኤስአይም ስር ነበር አላለም በመደዳ እንደዛን ትንብዬ እና በቲዮሎጂ ዲግሪን አላለም ወሰድኩኝ እንደገና በ2007 አላለም ለመጀመሪያ ወደ አሜሪካ ሀገር ሄድኩት ለትምህርት ጉዳይ ነው ጌታ ይባርክ ፓስተር እኛም በተለይ በዚህ በመዳን ቀን የቴሌቪዥን አገልግሎት ላይ በብዙ ነገር በጸሎት በመከር በተለያየ ነገር ከሚደግፉን መካከል አንዱ አንተነና እግዚአብሔር ይጋርጎ ይባርክ ፓስተር እኛም ስለ አገልግሎትን ጸልይላለን ጌታ ይጋርጎ ይባርክ ይሄንም ፕሮግራም በጸሎት ዘጋለናል እንደው በጸሎት ከመዝጋቴ በፊት ስለዚህ ስለ መዳን የወንጌል አገልግሎት በእውነት ትልቅ ስራ እየተሰራ ነው ያለው ጥራቱም ቢሆን አለ አይደለም እና በብዙ ሰዎች ዘንድ የሚመሰከር የሚነገር ጉዳይ ነው ስለዚህ እንደው ተመልካቾች እንደው በዚህን ሰዓት አለ አይደለም እንደው እንደ አንድ አደራ ልሰጣቸው የምፈልገው ነገር ምንድነው እና እንደ ተናገርሽው በቅርብ የማውቃቸው ናቸው በቤተ ክርስቲያን በአገልግሎት ውስጥም ያላችሁ ናቸው እና ሌትና ቀን እንደምትሰሩም አውቃለሁ እና በሰው በኩል ሳይሆን በርግጠኝነት አላርለም የማቀው ጉዳይ ነው እና በተለይ ወንድሜ ከበደም አላርለም በጣም እየተጋነ ያለው የደከመ ነው ያለው የተለያየ ቦታ ሁሉ አላርለም እየሄደ ብዙ እየጣረ ነው ያለው በእግዚአብሔር መንግስት ውስጥ ከፍተኛ ነገር እያደረገ ነው ያለው እና በኢትዮጵያም ከኢትዮጵያም ውጪ ያሉ አላርለም እንደው ይሄንን አገልግሎት እንዲደግፉ እንዲያበረታቱ እና አድራሻቸውን የናንተ ነው ወስደው ከናንተ ጋር አላርለም እንዲነጋገሩ ይሄንን ነገር ለተመልካቾች በእውነት መናገር ፈልጋለሁና ዋንኛው ጸሎት ነው በጸሎት አስቧቸው ብዬ መናገር ፈልጋለሁ እንደዚሁም ደግሞ ይሄ አገልግሎቱ ዝም ብሎ በአየር ላይ የሚሄደው ዋጋ ሳይከፈል ሳይሆን እና ብዙ የሚከፈል ነገር አለ ስለዚህ ከጸሎት ደግሞ በመቀጠል አላርለም በሐሳብ እና በፋይናንስ በሌላም ተግባራዊ በሆነ መንገድ አላርለም ህዝቡ የእግዚአብሔር ህዝቦች በየቦታው ያሉ በኢትዮጵያም ቢሆን በአውሮፓ በአሜሪካንም ይሄንን አገልግሎት ይደግፉ የሚል ነገር ማስተላለፍ ፈልጋለሁ ይሄን እድል እንደገና ስለሰጣችሁኝ አመሰግናለሁ እግዚአብሔር ይባርካችሁ አሜን ጌታ ይባርክ አሜን አባት ሆይ በጣም እጅግ አድርገን እናመሰግናለን ጊዜያችንን ስለባረክልን ምስጋና ሁሉ ለአንተ ይሁን ሁሉን ለእግዚአብሔር ክብር አድርጉ ተብሎ እንደተጻፈ እግዚአብሔር ሆይ ይሄም ደግሞ ለአንተ ክብር ይሁን አምላካችን ሆይ ይሄንን አገልግሎት የሚያገለግሉትን እነዚህን ወገኖችን ይሄንን የመዳን ወንጌል አገልግሎትን እግዚአብሔር ሆይ አንተ እንድትባርክ አምላካችን ሆይ ለአገልግሎታቸው የሚያስፈልጋቸውን ነገር ሁሉ እንድታዘጋጅላቸው እውነተኛ ወንድሞችን እውነተኛ እህቶችን እግዚአብሔር ሆይ ባጠገባቸው የሚቆሙ በገንዘባቸው በእውቀታቸው የሚተባበሩ ሰዎች ሁሉ አምላካችን ሆይ ከነሱ ጋራ እንዲሆኑ እጸልያለሁ አሜን ጊዜውን ስለባረከው ተመስገን በኢየሱስ ክርስቶስ ስም አሜን አሜን ጌታ ይባርክ ፓስተር አሜን